ቅዱስ ቴዎፍሎስ በሶስተኛው መቶ ክፍለ ዘመን በሮም ግዛት ስር ይኖር የነበረ ጽኑ ክርስቲያን ነበር። እግዚአብሔር ሳድሎ ደግሞ ጸንታ የምታጸና በርትታ የምታበረታ ሚስት ሰጠው። ስሟን ጴጥርቃ ይባላል። በክርስትናዋም በፈጣሪዋ ፍቅር ላይ ይሉኝታን ድርድር የማታውቅ ብርቱ ሴት ናት። ሁለቱም ተጋብተው በሕጉና በስርዓቱ ሲኖሩ እግዚአብሔር በረድኤት ጎበኛቸውና ቅድስት ጴጥርቃ ጸነሰች፣ ወለደችም ጊዜ በወለደችም ጊዜ ደማሊስ ስትል በሀገራቸው ልሳን ስም አወጣችለት። ልክ ግን ከአራስነት አልጓ በተነሳች ወራት ያ የመከራ ዘመን ድንገት ደረሰ። እሷም አካሏም አልጸናም፣ ልጇም ገና 5 ወሩ ነበር። ባሏ ቅዱስ ቴዎፍሎስ ደግሞ በጨካኙ ንጉሥ እጅ መውደቁ ሰማች። ይህ እጅግ ከባድ ፈተና ቢመስልም እርሷ ግን ልጇን አዝላ ወደ እስር ቤት ሄደች። ባሏም ወንድሜ እኔንና ልጅህን በክርስቶስ ዘንድ ስለምታገኘን ጽና፣ ክብርህንም እንዳትተው አለችው። እርሱም ደስ ብሎት ብዙ መከራ ተቀበለ። ግርፋቱም፣ እሳቱን፣ ስለቱን ሁሉን ሲያልፍበት በተአምራት አሕዛብን ማረከ። ቅዱስ መላእክት ከሰማይ ወርዶ ማርና ወተት መገበው። ከዚያም በዚህ ቀን ለአንበሳ ተሰጠ። አንበሳውም ለቅዱሱ ሰግዶ እግሩንም ስሞ አንገቱን ተጭኖ ገደለው። ወዲያው ሚስቱ ቅድስት ጴጥርቃ ተይዛ እርሷም ከነ ልጇ ለአንበሳ ተሰጠች። በዚህ ጊዜ የ5 ወር ሕፃን ቅዱስ ደማሊስ አፉን ከፍቶ እኔስ በስላሴ አምናለሁ አንበሳም አልፈራም ሲል እየሳቀ ጮኸ። ወዲያው እናትና ልጅ አንበሳውን ገደላቸው። ቅዱስ ቤተሰቡም ለክብር በቃ። አምላክ ሰማዕታትን ጽናታቸውን፣ ትዕግስታቸውን ያድለን ከበረከታቸውም ያካፍለን። አሜን።